ሰላም ተመልካቾቼ እንዴት ናችሁ? ዛሬ በዚህ ቪዲዮ ላይ ጃቫስክሪፕት ፓርት 1 ነው የምናየው። ፓርት 1 እንዴት ነው ጃቫስክሪፕትን ረን የምናደርገው ወይም ደግሞ የጃቫስክሪፕት ኮዶችን እንዴት ነው ረን የምናደርገው የሚለው እናያለን። ረን ለማድረግ የተለያዩ ፕሮግራሞችን መጠቀም ትችላላችሁ። ቪዥዋል ኮድ ወይም ሌሎች የምታውቋቸው ካሉ ሌሎችን መጠቀም ትችላላችሁ። ነገር ግን ኦንላይን ላይ የምትሰሩ ከሆነ ቤስት ቾይስ ምለው ወይም ደግሞ አብዛኛው ጊዜ የምጠቀመው ስክሪን ባ ይባላል ማለት ነው። ሶ ጉግል ላይ ገብታችሁ ስክሪን ባ ብላችሁ ሰርች ካረጋችሁ የመጀመሪያው አማራጭ ስክሪን ባ .com ላይ ገብታችሁ learn to code with interactive tutorial ሚላለ እሱን ክሊክ ታረጋላችሁ። በመቀጠል በዚህ ፔጅ ይመጣላችኋል። እዚህ ጋር ሳይን ኢን ሚላለ ሳይን ኢን ክሊክ ካረጋችሁ በኋላ እኔ ሜቢ ሎግ አውት አድርጌ ያሳያችኋለሁ። እኔ ኦሬዲ እዚህ ጋር እንደምታዩት ገብቻለሁ። ሶ በዚህ መልኩ ነው የሚመጣላችሁ። ሎጊን የምትለዋን አንድ ጊዜ ክሊክ ታረጋላችሁ። በመቀጠል አካውንት ከሌላችሁ ሳይን አፕ ማድረግ ትችላላችሁ ማለት ነው። ሳይን አፕ ላይ ገብታችሁ ኢሜል ኔም እና ፓስወርዳችሁን አስገብታችሁ ሳይን አፕ ካረጋችሁ በኋላ መልሳችሁ ሎጊን ማድረግ ትችላላችሁ ማለት ነው። ሶ ሎጊን ፔጅ ላይ መጣችሁ ኢሜል እና ፓስወርዳችሁን ታስገባላችሁ። በመቀጠል ኢሜል እና ፓስወርዳችሁን ካስገባችሁ በኋላ ቀጥታ ሎጊን ማድረግ ትችላላችሁ ማለት ነው። ይሄኛው ሎጊን የምታወሩበት ዋን ዌይ ነው። ሎጊን ካረጋችሁ በኋላ ማይ ስክሪምስ የሚለውን ክሊክ ታረጋላችሁ። በመቀጠል ኒው ስክሪምስ የሚለውን ክሊክ ታረጋላችሁ። ረን የምናደርገው ጃቫስክሪፕት ስለሆነ ጃቫስክሪፕት እዚህ ጋር እንደምታዩት እዚህ ጋር ያለውን ጃቫስክሪፕት ክሊክ ታረጋላችሁ ማለት ነው። ሶ ጃቫስክሪፕትን ክሊክ ካረጋችሁ በኋላ ቀጥታ ወደ ታች ስክሮል ታደርጉና ክሬት ስክሪን የምትለዋን አንድ ጊዜ ክሊክ ታረጋላችሁ። በምታዩት መልኩ ያመጣላችኋል ማለት ነው። ለምሳሌ ይሄንን ኮድ ረን ማድረግ ከፈለጋችሁ ኦር የምትጨምሩት ነገር ካለ ሄሎ ኤቭሪዋን ሄሎ ፍሮም ጃቫስክሪፕት ስትጨምርበት ጀስት ለመቀየር ያህል ይሄንን ረን ማድረግ ከፈለኩኝ እዚህ ጋር ኮዳችሁን ራይት ታረጋላችሁ። በመቀጠል ረን የምትለዋን አንድ ጊዜ ክሊክ ስታደርጉት እንደምታዩት እዚህ ጋር ኤችቲኤምኤል ዲስፕሌይ የሚደረግ ማንኛውም ኤችቲኤምኤል ካለ ራይት ላይ እዚህ ጋር ማየት ትችላላችሁ። እዚህ ጋር ደግሞ ሪዛልቱን ማየት ትችላላችሁ ኮንሶል ላይ ማለት ነው። ስለዚህ በዚህ መልኩ ማንኛውንም የጃቫ ፕሮግራሞች ረን ማድረግ ትችላላችሁ። ስለዚህ በዚህ ቱቶሪያል ላይ ወይም ደግሞ ጃቫ ስክሪፕት ላይ በሚሰጠው ቱቶሪያል ላይ ይሄንን ኮንሶል ወይም ማን ነው ይሄንን ኢንቫይሮንመንት ነው የምጠቀመው ማለት ነው። ስለዚህ እናንተ በዚህ መልኩ ሬዲ ከሆናችሁ በኋላ ወደ ፓርት 2 እሄዳለሁ ማለት ነው። ምናልባት ይሄኛው የመጀመሪያው ቪዲዮ ስለሆነ ላይክ ፎሎ ማድረግ እንዳትረሱ። ሌትስ ጎ ቀጥሎ ወደ ፓርት 2 እንሄዳለን።